ከሙታን ብርሃን ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ያውን ከሙታን ብርሃን ለምን ተንስአ ወአንስአ ኩሎ ሙታነ ተንስአ ወአንስአ ኩሎ ሙታነ ክርስቶስ ተንስአ ሙታን በአብይ ኃይል ወስልጣን አስሮ ለሰይጣን አጋዞ ለአዳም ሰላም እመዘየሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ። ሰይጣንን አሰረው፣ አዳምንም ነጻ አወጣው። በዚህም የተነሳ ደስታ ሰላም ሆነ። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ የተናገረውን አስቡ። የሉቃስ ወንጌል ምዕራፍ 24 ከቁጥር 5 እስከ 8 ለመናው የኦርቶዶክስ ተዋህዶ እምነት ተከታዮች ለሆናችሁት ወንድሞቼ እንኳን ለትንሳኤ በዓል አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለኃጢአተኞች ሲል ራሱን በመስቀል ላይ አሳልፎ ለሰጠልን ክብር ምስጋና ለሱ ይሁን። ለዛሬዋን ቅዱስ ቀን ላደረሰን የተመሰገነ የከበረ ከፍከፍ ያለ ይሁን። በሀገር ውስጥም በሀገር ውጭም ያላችሁ መልካም የትንሳኤ በዓል እንዲሆንላችሁ ከልቤ ተመኘው። ከዚህ ቀጥሎ የወንድማችን ዝማሬ ያለ ተጋበዙልኝ። መልካም በዓል በያላችሁበት። በሌላ ቪዲዮ እስከምንገናኝ መልካም ሳምንት። ተንስአ ወአንስአ ኩሎ ሙታነ ተንስአ ወአንስአ ኩሎ ሙታነ ተንስአ ወፈቶሙ ለሙቁሃን ተንስአ ወፈቶሙ ለሙቁሃን ተንስአ ወፈቶሙ ለሙቁሃን ተንስአ ወፈቶሙ ለሙቁሃን በአብይ ኃይል ወስልጣን ወአጋዘ ነፍሰ ጻድቃን ተንስአ ወአንስአ ኩሎ ሙታነ ተንስአ ወፈቶሙ ለሙቁሃን ተንስአ ወፈቶሙ ለሙቁሃን ለአልዓዛር ተንስ ወይቤሎ ወለውርኒ ዘፈወሶ በቃሉ ተንስአ ወአንስአ ኩሎ ሙታነ ተንስአ ወፈቶሙ ለሙቁሃን ተንስአ ወፈቶሙ ለሙቁሃን ትንሣኤሁ ገብረ በሰንበት በሳልስት ዕለት ተንስአ ወአንስአ ኩሎ ሙታን ተንስአ ወአንስአ ኩሎ ሙታን ተንስአ ወፈቶሙ ለሙቁሃን ተንስአ ወፈቶሙ ለሙቁሃን ተንስአ ወፈቶሙ ለሙቁሃን ተንስአ ወፈቶሙ ለሙቁሃን ጸራት ሲኦል ወትቤ ጸራት ሲኦል ወትቤ ሰማያዊ ዝስኩ ዘለኪ ፎቶ ይክል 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 ተሃጺባ
በደም ክርስቶስ ተሐጺባ በደም ክርስቶስ ትገብር ፋሲካ ምድር ትገብር ፋሲካ ትገብር ፋሲካ ምድር ትገብር ፋሲካ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሰላም እምይእዜሰ ይኩን ሰላም አሰሮ ለሰይጣን አጋዞ ለአዳም ሰላም ሰላም እምይእዜሰ ይኩን ሰላም ክርስቶስ ተነሳ ከሙታን በታላቅ ኃይልና ሥልጣን ክርስቶስ ተነሳ ከሙታን በታላቅ ኃይልና ሥልጣን ሰይጣንን አስሮ ነፃ ወጣው አዳምን ሰላም ሰላም ከእንግዲህ ሲሆን ሰላም ሰይጣንን አስሮ ነፃ ወጣው አዳምን ሰላም ሰላም ከእንግዲህ ሲሆን ሰላም ተንሥአ ወአንሥአ ኩሎ ሙታነ ተንሥአ ወአንሥአ ኩሎ ሙታነ ተንሥአ ወፈቶሙ ለሙቁሃን ተንሥአ ወፈቶሙ ለሙቁሃን ተንሥአ ወፈቶሙ ለሙቁሃን ተንሥአ ወፈቶሙ ለሙቁሃን በዐቢይ ኃይል ወሥልጣን ወአጋዘ ነፍሰ ጻድቃን ተንሥአ ወአንሥአ ኩሎ ሙታነ ተንሥአ ወፈቶሙ ለሙቁሃን ተንሥአ ወፈቶሙ ለሙቁሃን ለአልዓዛር ተንሥአ ወይቤሎ ወለውርኒ ዘፈወሶ በቃሉ ተንሥአ ወአንሥአ ኩሎ ሙታነ